አለይኩም ወራህመቱላሂ ወበረካቱ። ውድ የገሬ ልጆች፣ ውድ ቻናሌ ተከታታዮች ሰላም ናችሁ? እንዴት ናችሁ? ስራ፣ ጤና፣ ሁሉ ሰላም፣ ሁሉ መልካም? አልሐምዱሊላህ፣ ከኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁ በአለም ዳርቻ ሰላማችሁ ብዝት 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 ይበልልኝ እያልኩኝ ከች ብያለሁ እና የሆነ ነገር በቲክቶክ ትላንት አይቼ በጣም አዝኜ በጣም አልቅሼ ነበር። በጣም አሳዘነኝ፣ በጣም ከሚነግራችሁ በላይ። እና ዛሬ ደግሞ አጋጣሚ ሲከታተል በጣም ደስ አለኝ። እና ትላንትና አዲስ አበባ ነው መሰለኝ በቪዲዮ እንዳየሁት ማለት ነው፣ አንድ እናታችን የሁለት ፖሊሶች ሲቀጠቅጧት ነበር። በእርግጮ ቶ አርግቶ ሲጥሏት ሱብሃንአላህ። አያሳዝንም? ምን አይነት ጭካኔ ነው ግን? እህት የላችሁ ፖሊሶቹ? እናት የላችሁ? የሴትን ልጅ እንደዚህ ሱብሃንአላህ። በጣም ነው ያዘንኩት ወላሂ። እና እንዲህ ሲያደርጉ ያን ቪዲዮ አይቼ ነበር እና በጣም ነው ያዘንኩት። ዛሬ ደግሞ ደስ አለኝ፣ እነዛ ሁለቱ ፖሊሶቹ ቁጥጥር ስር ዋሉ የሚል ዜና ሰምቻለሁ። እንደሚታዩት ማለት ነው፣ አንብቡት። በቁጥጥር ስር እንደዋሉት እዚህ ጋር ይገልጻል ማለት ነው። በጣም ነው ደስ ያለኝ። ተይዟሉ አሉ እና ፖሊሶች የራሱ ያኔ ህግ አለ። ወይኔ ህጉን በስርዓት ማስከበር ነው እንጂ ሰው መምታት መብት የላቸውም። ማንኛውም ሰው ጥፋት ቢያጠፋ ማንኛውም ነገር ቢያደርግ ለህግ አቅርቦ በስርዓት የሚታሰር ከሆነ በስርዓት ያለውን ነገር መጠየቅ፣ በስርዓት ተነጋግሮ መፍታት እንጂ በጥፊ በእርግጮ ማለት ማነው የፈቀደላችሁ? እነዚህ ፖሊሶች ወይ ኢትዮጵያ፣ ወይ ኢትዮጵያ፣ ወይ ኢትዮጵያ፣ ወይ ኢትዮጵያ፣ ወይ ኢትዮጵያ፣ ወይ ኢትዮጵያ። ኢትዮጵያ እኮ ለዚህ ነው ከፍ የማትለው፣ ሁሌ ዝቅ እያለች የምታድረው። ለዚህ እኮ ነው ኢትዮጵያ፣ ለዚህ እኮ ነው ድሃ ምስኪን የሚበዛት ኢትዮጵያ፣ ለዚህ እኮ ነው ማታድገው። ለዚህ እኮ ነው በሰው ሀገር ስቃይ። ሀገራችን ወሎ ህዝብ ተፈናቅሎ እናቶች፣ ምስኪን ህዝብ ሁሉም ንብረቱን ጥሎ ምስኪን ሆኖ ይገኛል። በዚህ ላይ ደግሞ ፖሊስ ሰውን መቀጥቀጥ ምን ይሉታል? መጀመሪያም ስቃይ ላይ ነው ሀገራችን፣ መጀመሪያም ህዝቡ ለቅሶ ላይ ነው። ገና ለቅሶ ላይ ለቅሶ ትጨምራላችሁ እናንተ ፖሊሶች? አራሽር አርጉ እስቲ ፖሊሶች፣ የሚመለከቱ አካል ፖሊሶች የራሳችሁ በየቦታ ስናይ ይቀጠቅጣሉ። ከዚህም በፊትም እንደዚህ ለመምታት መፍት የላችሁም ጭራሽ። ያለውን ነገር በተግባር በተግባር መፍታት፣ በተግባር ስራ መስራት እንጂ በየመንገዱ ያገኘውን ሰው በእርግጮ በጥፊ ማለት አያሳዝንም? ቪዲዮ አይቷችኋል? እስቲ እዩ ቪዲዮ። ሱብሃንአላህ፣ እንዳያችሁት በጣም ያሳዝናል፣ በጣም ልብን ይነካል። በእርግጮ እንዴት ነው ያደረገ? ላ ሀውለ ወላ ቁወተ ኢላ ቢላህ። እንደዚህ ለመቀጠቀጥ ማን ፈቀደ? ቆይ ፖሊስ በፖሊስነቱ በስርዓቱ ማንኛውም አደጋ ቢወጣ ማንኛውም አደጋ ቢኖር ያኔ ማንኛውም ነገር የተሰረቀ ቢኖር ማንኛውም ረብሻ ቢኖር መሳሪያ የያዛችሁትን መሳሪያ እንኳን ወደ ሰው ሰውን ወደ ላይ ነው የሚተኮሰው። ወደ ላይ ቷ አርግተን ታስፈራራለ ሰውን። ወደ ላይ ሲተኮስ ሰው በዛ ድምፅ ይፈራል፣ ብትን ብትን ይላል፣ በዛ እንትን ይሆናል። ለማስፈራራት ወደ ላይ መተኮስ ነው ያለብህ። ይህ የእናንተ ህግ ነው መሰለኝ፣ በትንሹ እናውቃለን። እና እንጂ ሰውን መምታት መቀጥቀጥ በፍጹም መፍትሄ አይደለም። መፍትሄንና ግዴታን ለይተን ማወቅ አለብህ። ፖሊስ የሆናችሁ በስርዓት ስራችሁን መስራት መጠበቅ፣ በስርዓት ህዝቡን መጠበቅ። አንዳንድ ስህተቶች ያሉበት ቦታ ላይ በተግባር ተነጋግራ ፊተ እንጂ በማንም ለእጅህን ማንሳት በጭራሽ በጭራሽ መብት አይደለም። አስሬ ፖሊስ ብትሆን፣ አስሬ ፌዴራል ብትሆን፣ አስሬ ምንም ብትሆን የማንኛውም ያገኘው ህዝብ ምስኪን ህዝብ መንገድ ላይ መጀመሪያ በኑሮ የተመታ ይበቃዋል። አንተ ገና ልትመታ። ሀይ ፖሊሶች፣ ኢትዮጵያ ኑሮ የራሱ ሰውን እያስለቀሰ ነው ምስኪኑ። አረ ያሳዝናል። ለኢትዮጵያ ነገር ቢናገሩ እንኳን አያልቅም። በጣም ያሳዝናል። ኢትዮጵያ ውስጥ ስንቱ ምስኪን የሚበላ የሚጠጣ
ያጣበት ያጣበት ምን አልባት እቺ አሁን እናቴ አትሆንም እህቴ አትሆንም ምን አልባት እስከዚህ ሪቧት ይሆናል አልበለችም ይሆናል ምትበላይ ራሱ የሌለ ይሆናል ማያውቃል ልቧን አላህ ነው የሚያውቀው ማንም አያውቅም እኮ ተሪባ ይሆናል ልጅ አላት እሷ እየወደቀች ልጇን እየጎተተች ወላሂ ያሳዘነችኝ እውነቴን ነው የምላችሁ በጣም ያሳዘነችኝ እሷን በእርግጮ ብሎ ስጢላት ልጇን እንዲህ ጎትታ ወደ አጠገቧ መጣች ስብሃንአላህ እቺው ምስኪን ልቧን አላህ ነው የሚያውቀው ማንም አያውቅም እስከዚህ ሪቧት ይሆናል እስከዚህ አልበለችም ይሆናል ማንም አያውቅም ያገኛችሁትን ህዝብ አትምቱ እባካችሁ ፖሊሶች በቁጥጥር ስር ስለዋሉ ደስ ብሎኛል ካሁን በኋላ እንደው በየቦታ ማናችሁም በአጋጣሚው እንኳን በመንገድ እንደዚህ ፖሊሶች ሲመቱ ካየን እኔ የሚቀርጻለሁ ካሁን በኋላ ብዙ ቦታ እንደዚህ ያደርጋሉ በየቦታ እንደዚህ የሚመቱ ሀራማኔ ፖሊሶች አሉ እውነቴን ነው የምላችሁ እነሱን ቀርጾ ለመረጃ መያዝ ነው ከዛ በኋላ በህግ መቀጣት አለባችሁ እነሱስ ማን ናቸው እንዴ ያገኙትን ህዝብ ሁሉ ይመታሉ ይቀጠቅጣሉ በእርግጮ ይላሉ የሚሰለጥኑት ቆየኛ ፖሊሶች የሚሰለጥኑት እርግጫ የምስኪንን ለመምታት ነው እንዴ ጥፊና እርግጫ ብቻ የምስኪንን ለመምታት አስፋልት ላይ ያገኙትን ለመምታት ነው እንትን የሚያደርጉት የሚሰለጥኑት አረ ተግባርን ሰልጥኑ እንጂ ይሄን እንደዚህ አትሰለጥኑ ቅድመ ተግባር ይበልጣል ተግባርን ሰልጥኑ ፖሊስነት ምንድነው ለሀገር መቆም ለወገኒ መቆም ማንኛውም ጥፋት ቢኖረው እንኳን በመነጋገር መፍታት ወንጀሉ ከፍ ያለ ከሆነ ደግሞ ወደ ህግ የበለጠ ወደ ህግ ማቀረብ ወደ ፖሊስ ጣቢያ አንድ ቀን ሁለት ቀን ታስሮ ሀርሞ ይወጣል እንዴ በኑሮ የተመታ ህዝብ ደግሞ እናንተ በየመንገዱ ትመታላችሁ በየመንገዱ በእርግጮ ትላላችሁ አረ አላህን ፍሩ ይሄን ያነሳውን እግሬን ያነሳውን እርግጮ በአላህ ዘንድ ትጠየቃለህ ታያለህ እውነቴን ነው የምላችሁ ለሴት ልጅ ቆይ ክብር የሚባል ነገር እኮ የላችሁ ሴት ልጅ ትከበራለች እኛ እንዳየነው በሰው ሀገር ሴት ልጅ በጣም ትከበራለች ለሴት ልጅ በጣም ክብር አለ እኛ ሀገር ኢትዮጵያ ለሴት ልጅ ክብር የሚባል ነገር የለም አራራራራራ ክብር ለሴቶች ይገባቻል የሴት ልጅ ልትከበር ትችላለች ሴት ልጅ መክበር አለባት ማንኛውም ጥፋት ቢታገኙት እንኳን ቀስ ብላችሁ በትህትና ተናግራችሁ መፍታት ሴት አይደለችም ወንድ እኮ አይደለም እንደዚህ የምትመቱት ግን ሀገራችን ኢትዮጵያ ለሴት ልጅ ያለው ክብር ያን አይል አይደለም እኛ ሴቶች ክብራችን ይጠበቅ መብታችን ይጠበቅ ክብር ይገባናል ለሴቶች እንደው ሰላማዊ ሰልፍ ማውጣት አለብን ካሁን በኋላ እውነቴን ነው የምለው እንዴ ጭራሽ ክብር የሚባል ነገር የላችሁም ለሴቶች ከፍ ያለ ደረጃ ከፍ ያለ ቦታ ነው አላት ለሴት ልጅ ሌላ ዜጋ ሲና ግን ኢትዮጵያ ውስጥ ዝቅ ያለ በቃ ወንዶች ናቸው ትልቅ ለሴቶች በቃ ክብር የለ ለሴቶች ትንሽ አርግቶ የሆነ እንትን አርግቶ ነው የሚቆጥሩት አረሼ ክብር ይገባል ለሴት ልጅ እና እባካችሁ ፖሊሶች ስልጣናችሁን በተግባር እንጂ እንደዚህ አይነት የቆሻሻነት ይሄ ዝቃጭነት ነው እንጂ ይሄ ትልቅነት አይደለም ለአንተ ያሁን እቺ እህታችን እቺ እናቴን ወይ ስለቀጠቀጥክ ስለመተን አንተ ትልቅ ነክ በቃ አንተ ፖሊስ ነክ በቃ የሆነ እንትን ይመስላል ግን ዝቃጭነት ነው ይሄ ክብረ ቢስነት ነው እንጂ ይሄ ተግባር አይደለም ለዛ እባክህ ሁላችሁም ፖሊስ ሆናችሁ በተግባር ስሩ ስራችሁን እንጂ ይህ ተግባር አይደለም በተግባር ስሩ ስራችሁን ይላችሁ ለተሰማኝን አይል ያወራ ነው መጣሁት ይሄን መስላል ሼር ሼር አድርጉ ላይክ አድርጉ ክብር ለሴቶች ክብር ለሴቶች ክብር ለሴቶች ሀገራችን ክብር ለሴቶች ያለው ክብር ትንሽ ነው ክብር ይገባናል ለሴቶች ክብር ይገባናል በጣም ደስ ብሎኛል ታስሯሉ በቁጥጥር ስር ውለዋል ፖሊሶች አሁንም በኋላ አንድን ሰው እንደዚህ ይጋወጥ እንደዚህ ሲመቱ ካያችሁ ለመረጃ ለማቅረጽ የቀረጸችሁን ልጅ ግን ሳላደንቀት አላልፍም እንደለቀቀች ነው ያየሁት እኔ በቲክቶክ አዲስ ነበረች ራሷ ምንም ገብቼ ሳይ ምንም የለም እና እንኳን ቀረጽሽ እንደዚህ ያገኛችሁትን እንደዚህ መጥፎ ነገር እንደዚህ አይነት ድርጊቶችን ሲታገኙ ስልካችሁን ቶሎ ብላችሁ አውጡና ቅረጹ እንደዚህ ባይገራሳችሁ ይቀጣሉ
እና የቀረጸችው ልጅ አላህ ይስጣት አላህ ኸይር ጀዛሪ ፈላት አሁን ደሞ ልጅቷ እየተፈለገች ነው ያቺ ያመጣት ማለት ነው እናታችን ወይ እህታችን ትሆናለች እና ኢንሻአላህ አላህ ሰበብ አርግቶ ደሞ ህይወቷ እንዲቀየር ወይ ኢንሻአላህ ካለችበት ሁኔታ የሆነ ነገር ብቻ ሊደረግለት ይመስለኛል ብቻ እንዳየው ኢንሻአላህ እሷም እንድትገኝ ተስፋ አደርጋለሁ ሼር ሼር እያደረጋችሁ እናንተም እንትን አድርጉ አፈላልጓት ማለት ነው ሰው ይረዳታል ከዛ እንድትፈለግ ተብሏል እዛ የተከባብ ጃማ አከባቢ ነው የተከባብ ነው ቢባል ብቻ አላቀም እዛ እንደተገለጸው እና ኢንሻአላህ በሷ ሰበብ እሷ ቀርጻ በማልቀቀው በሷ ሰበብ ደሞ እቺም የተመተችው ደሞ ኢንሻአላህ ካለችበት ያኔ የምትወጣበት ርስቋ ሊሆን ይችላል ሼር ሼር በማድረግ